ወደ እስልምና ልትመጪ የቻልሽ እንዴት? ልትመጪ እስልምና ልትቀበይ የቻልሽ ምን አነሳሳሽ? እስኪ ንገሪኝ። ና ብስሚላ። እስልምና ለመቀበል ሳይሆን እኔ በመጀመሪያ ሙስሊም እስላምን ስለምጠላ ነው፣ በቅድሚያ ማለት ነው። ምክንያቱም ያው እኔ ተወልጄ በሶስት አመት ነው ለቤተ ክርስቲያን የተሰጠሁት። ድምጼ ዛሬ ጥሩ አይመጣም እና ተወልጄ በሶስት አመቴ ነው ለቤተ ክርስቲያን የተሰጠሁት። ምክንያቱም ቤተሰብ በስለት ነው ያገኘኝ። ስምረት ፈጠነ ነው የሚሉኝ፣ በስለት ነው ያገኙኝ ማለት ነው። እና ለቤተ ክርስቲያን ቃል ገብቶ ስለነበረ ለቤተ ክርስቲያን ነው የሰጡኝ። ከዛ ቤተ ክርስቲያን ነው አድጌም እዚህም ወደ ዩኒቨርሲቲ እስከምገባ ድረስ በቤተ ክርስቲያን ደረጃ ነበር ኖር የነበረው ማለት ነው። ከዛ ቤተ ክርስቲያኑ ያው አገልጋይ ስለነበርኩኝ ወደ አዲስ አበባ ዩኒቨርሲቲ ከዛ በኋላ ያው በቃ አዲስ አበባ ዩኒቨርሲቲ ገባሁ። አዲስ አበባ ዩኒቨርሲቲ ከመጣሁ በኋላ ደግሞ እስላም ለመሆን ሀሳብ ኖሮኝ ሳይሆን ያው የእስልምና ጉዳይ በቤተ ክርስቲያኑ ደረጃ እንድንማር አያደርጉ እንድናውቅ ራሱ አያደርጉም። አህዛብ ተብሎ ስለሚጠራ ማለት ነው። አህዛብ ማለት እኛ አሁን ካፊር አይደለም የምንላቸው፣ እነሱ ደግሞ አህዛብ የእሳቶች ናቸው ለማለት ነው። በቃ እንደዛ ብሎ ስለ ሚነግሩን ያው አህዛብ ብለን ነው የምናውቃቸው የነበረው ማለት ነው። ከዛ እንደ ድንገት እኔ ልደት ካፌ ሞላና ሜን ካፌ ሞላና ልደት ካፌ ተመደብኩኝ። አዲስ አበባ ውስጥ ዩኒቨርሲቲ ውስጥ ሁለት ካፌ ነው ያለው የምንበላበት ማለት ነው። አንደኛው ሜን ካፌ ይባላል፣ ሁለተኛው ደግሞ ልደት ካፌ ይባላል። ልደት ካፌ ሙስሊምም ክርስቲያንም ያለበት ነው። ክርስቲያኖቹ ወደ ግራ ይገቡና ሙስሊሞቹ ደግሞ ወደ ቀኝ ነው የሚሄዱት እንጂ ያው ይታያል ልደት ካፌ ውስጥ ማለት ነው። ሜን ካፌ ደግሞ የክርስቲያን ብቻ ነው። አሁን እኔ ያው ሙስሊም ከመጥላት የተነሳ የሆነ ውስጤ ጥሩ ስሜት አይሰማኝም ነበረ። ምግብም ስበላ ራሱ ካዩዋቸው የሆነ እንደ ወደ ላይ ማለት እዚህ አይነት ባህሪ ነበረብኝ። እዛ በቃ እንደ ስጠላ ስታይ አንድ ልጅ አላህ ረህመት አላህ ጀነት ያድርጋት እና ልጅቷ ሙስሊም ነች፣ ኮንዛ ትባላለች ልጅቷ ማለት ነው። ከዛ እቺ ልጅ ታይኝና ቆይቺ ልጅ ለምንድን ነው እንደዚህ የምትሆነው? እኛን ስታይ ልብሳችን ሲነጋት ልብሷን ገብታ የምታጥብበት ምክንያት ምንድን ነው? እስኪ ቆይቺ ልጅ ማወቅ አለብኝ የእሷን ነገር ትላለች እቺ ልጅ ማለት ነው። ከዛ በኋላ እኔ ደግሞ በቃ ካፌ ካልቀየራችሁኝ እዚህ አልሆንም አልኳቸው። ወደ ሜን ካፌ ሌላ ተማሪ መጥቶ ወደ ልደት፣ እኔ ደግሞ ወደ ሜን ካፌ ተቀየርኩኝ። ከዛ እንደዛ እያልኩ ያለ እቺ ልጅ ትመጣና ጅልባብና ንቀብ ትለብስ ነበር ልጅቷ። እኔ ግን እንደምትለብስ አላቃትም። ከዛ ትመጣና አንቺ ስምረት ነኝ ወይ? እነዚህ ሙስሊሞች እኮ ከምንጠላቸው ለምን አውቀናቸው አንጠላቸውም? ትለኛለች። አውቀናቸው ነው የምንጠላቸው? አዎ። እንዴት ብለን ነው የምናውቃቸው? መስጊድ ሄደን ነው እንዴ ስላት፣ አረ መስጊድ አንሄድም፣ እዚሁ የሚያስተምረን እናረጋለን። እኛ ደግሞ መጽሐፍ ቅዱስ እየወሰድን እናነባለን። ስለዚህ ያሸነፍን እንደሆነ ወደ ራሳችን እናመጣለን፣ የተሸነፍንም እንደሆነ ደግሞ አውቀ ነው እንተዋለን ትለኛለች። እሺ ተባባልን። ክርስቲያን መስላ ነው የቀረበች? አዎ፣ ልጅቷ ክርስቲያን መስላ ነው የቀረበች። እዛ እሺ ተባብለን ጥናት ጀመር። አላህ ይራህመው ጀነት ያድርገውና ባለቤቴ በዛ ሰዓት አሚር ነበረ፣ አህመድ ይባላል፣ የወንዶች አሚር ነበር። ከዛ ትሄድና እሷ አንድ ልጅ አለች እስላምን በጣም የምጠላው ማወቅ ደግሞ ትፈልጋለች። ስለዚህ አንተ ሙስሊም መሆኔን አትንገሯት፣ እኔ ከእሷ ጋር መጽሐፉንም ምኑንም እያቀረብኩ እናነባለን፣ አንተ ደግሞ የዲኑን ጉዳይ አስተምረን ትለዋለች። እሺ ይላትና ባህል መካከል ላይ እንገናኝና ሁሌ እንማማራለን፣ እኛም መጽሐፍ እናመጣለን። ከዛ እኔ መጽሐፍ ሳመጣ መጽሐፍ አንብቢ ይለኝ፣ አነባለሁ። ያው ክርስቲያኖች ጋር ስላሴዎች ሶስት ናቸው፣ በባህሪ አንድ ናቸው ይላል። ስላሴዎች አብ፣ ወልድ፣ መንፈስ ቅዱስ ተብለው ይጠራሉ። አብ ማለት የተስተካከለ አምላክ ማለት ነው። ወልድ ማለት ደግሞ ከልጅ ልጅ ተወልጄ በ5500 ዘመን አድናለሁ ብሎ ለአዳም ቃል ስለገባለት ከማርያም ተወለደ ብሎ ይሰይሙታል። ሁለተኛ ፈጣሪ ማለት ነው። ሶስተኛ ደግሞ መንፈስ ቅዱስ የምለው በእስትንፋስ የተፈጠረ ማለት ነው። እዛ ጋር ደግሞ ቁርአኑ ጋር ስናይ አላህ አንድ ነው፣ አይወልድም፣ አይወለድም፣ አይሞትም፣ አይሻርም፣ አይለወጥም ነው የሚለው።
እዚህ ጋር ደግሞ ኢየሱስ ክርስቶስ አብ የነበረው ወልድ ሆኖ እንደገና ወልድ መንፈስ ቅዱስ ይሆናል። ስለዚህ ወልድ ማለት በሰው ልጅ ውስጥ ያደረ ነው። ፈጣሪ በፍጡር ውስጥ ማደር የማይችል ነው። እንደገና ደግሞ መጽሐፋችን ላይ ራሱ ምን ይላል? እኔን ይላከኝ አብ ነው፣ አብን ያመነ የዘላለም ሕይወት ያገኛል ይላል። ይሄን የሚለው ማን ነው? ኢየሱስ ክርስቶስ ነው ማለት ነው። ከዛ በኋላ እንደገና ደግሞ ኢየሱስ ክርስቶስ የስቅለት ወር በሚደረግበት ጊዜ ማለት ነው በሮብ ቀን ይያዛል። በሮብ ቀን ሲያዝ ይሁዳ የሚባል ነው የሚሸጠው ኢየሱስ ክርስቶስም ማለት ነው። እሱ ይሸጠውና ይህ የምስመው ነው ያዙት ይላቸዋል፣ ይዙታል። ከዛ በኋላ በጌተሰማኒ ወይም በደብረ ዘይት ተራራ ያሰቃዩታል፣ ይገርፉታል፣ ምራቅ ይተፋበታል፣ በግንድ ይታሰራል፣ እሾህ አክሊል ይደፋበታል። ከዛ በኋላ ሞቱ አይቀርም። ልክ መሞቻው አርብ ቀን ሲደርስ ማለት ነው ኤሎሄ ኤሎሄ ለምን ሰበክተኒ፣ አምላኬ አምላኬ ለምን ተውከኝ ይላል። ማን ነው እንደዚህ የሚለው? ኢየሱስ ክርስቶስ ነው እንደዚህ የሚለው ማለት ነው። አምላኬ አምላኬ ለምን ተውከኝ፣ ኤሎሄ ኤሎሄ ለምን ሰበክተኒ ማለት በግዕዘኛ ነው። አምላኬ አምላኬ ለምን ተውከኝ ደግሞ በአማርኛ ነው አለ። ከዛ በኋላ ይህን ስናየው እዛ ደግሞ የአላህ ቁርአኑ ላይ ደግሞ ምን ይላል? ሰባ ጊዜ ብትበድሉኝ በቀን ሰባ ጊዜ ተውባ አድርጉ ተብሎ ተቀምጧል። ተውባ የሚደረገው ወደ አላህ ብቻ መሆኑ ይነገራል። እኛ ጋር ደግሞ የንስሐ አባታችሁ መንግስተ ሰማይ ይቀርባለችና ንስሐ ግቡ፣ ንስሐ አባት ያዙና ኃጢአታችሁን ለንስሐ አባታችሁ ተናዘዙ ነው የሚለው። ኃጢአታችን ለሰው ነው የምንናዘዘው ማለት ነው። ከዛ ይችን እውነቷን እውነቷን እያየው ስመጣ እንዲሁም ደግሞ ፈጣሪው ራሱ ሲሞት እንደዛ ሲገርፉት ሲሰቅሉት ማለት ነው አባቶ የሚያደርጉትን አያውቀውምና ይቅር በላቸው ይላል። እና ፈጣሪ ከሆነ ወደ አባቱ መጸለይ ምን አስፈለገ የሚል አሰመርኩበት። ከዛ ኢየሱስ ክርስቶስ ሞተ፣ ተቀበረ፣ በሶስተኛ ቀን ከሙታን ተለይቶ ተነሳ፣ ወደ ሰማይ ወጣ፣ በአባቱ ቀኝ ተቀመጠ ይላል መጽሐፉ ላይ ራሱ ማለት ነው። ከዛ በኋላ ኢየሱስ ክርስቶስ ሞቶ የተቀበረ ቀን ሶስት ቀን ዓለምን ማን ጠበቀ ብለን የንስሐ አባቶቻችን ስንጠይቃቸው የእግዚአብሔር ጥልቅ ምርምር አይመረመርም እንዳትመረምሪ አለኝ። እንዴ አልኩኝና እሺ በአባቱ ቀኝ ተቀመጠ እኮ ነው የሚለው ስል አይ ይሄም የእግዚአብሔር ጥልቅ ምርምር አይመረመርም ይለኛል። እሺ የንስሐ አባት የነፍስ አባትና የንስሐ አባት ይለያያል። የንስሐ አባት ኃጢአት የምትናዘዥበት ነው። የነፍስ አባት ደግሞ ልክ ስትወለጂ ያው ግርዛት ምናምን የሚያደርግ ያ ነው የአይን አባት ወይም የነፍስ አባት ይባላል። ያው እና የንስሐ አባት ነው እንደዚህ የሚለው ማለት ነው። ከዛ በኋላ ደግሞ ምንድን ነው ኢየሱስ ክርስቶስ ራሱ ምን ይላል? በስድስተኛ ወር ሉቃስ ወንጌል ላይ ማለት ነው በስድስተኛ ወር መልአኩ ገብርኤል ከናዝሬት ከተማ ወደ ቤትልሔም ተላከ። የተላከው ማርያም ወደምትባል ወደ አንዲት ድንግል ነው ይላል። ወደ አንዲት ድንግል ነው ሄደና እሷን ደግሞ ምን ይላል? እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ እሱም ኢየሱስ ይባላል። እሱም ታላቅ ይሆናል፣ የአባቱን የዳዊትን ዙፋን ይወርሳል ነው የሚለው። ታዲያ እሱ ታላቅ ይሆናል ወይም ወንድ ልጅ ትወልጃለሽ ነው እንጂ ያለው ፈጣሪን ትወልጃለሽ ብሎ አላበሰራትም ገብርኤል ማለት ነው። እዛ ጋም ጅብሪል እንደዚሁ ነው ያለው በቁርአኑ ላይም ሲታይ ማለት ነው። ሲያበስራት እንደዚሁ ነው ያላት፣ ወንድ ልጅ እንደምትወልድ ነው የነገራት። ያ ደግሞ ነብይ እንደሚሆን ነው የነገራት። እዚህ ጋም ወንድ ልጅ እንደምትወልድ ነው የነገረው። ስለዚህ ይሄን ላይ ሰረዝ አድርጌ ሳየው እንዴ ይሄ ነገር እንዴት እንደዚህ ሊሆን ቻለ ብዬ ጠየቁት። ግን ለመሆኑ የመጀመሪያ የእስልምን መጀመሪያ ሃይማኖት የቷ ናት ብዬ ጠየቁት። የንስሐ አባት እስላም ነው አለኝ። እስላም ከሆነ ታዲያ እንዴት እኛ ክርስቲያን ሆን? በክርስቶስ ክርስቲያን ለመሆን ወንድ በአርባ ቀን ሴት በሰማንያ አንድ ቀን መጠመቅ አለባት አለ። ከአርባ ቀን በፊት ወንድ ልጅ ከሞተ በተገኘበት ቦታ ይቀበራል አለ። ቤተ ክርስቲያን አይሄድም ማለት ነው። ምክንያቱም ክርስቲያን አይደለም እስላም ነው ማለት ነው። ስለዚህ ሴትም ሰማንያ አንድ ቀን ካልሞላት ማለት ነው በተገኘችበት ቦታ ወይም በግቢ ውስጥ እንደዛ ነው የሚቀበረው። ለምን? ክርስቲያን አይደለችም ማለት ነው። ስለዚህ ክርስትና የመጣ በክርስቶስ ጊዜ ነው። በአምስት ሺህ አምስት መቶ ዘመን ልጅ ልጅ ተወልጄ አዳምን አድንሃለሁ ብሎ ቃል ስለገባለት ነው የተወለደው ብሎ ስለሚያምኑ ማለት ነው። ከዛ በኋላ ይህን ሁሉ ሳየው ምስል በቃ መጨረሻ ላይ የንስሐ አባቴ ጋር ሄድኩና አንተ የንስሐ አባቴ ወይ አቤት፣ አንተ በስንት ወር ነው የተወለድከው አልኩት። በዘጠኝ ወር አለ። እኔስ አልኩት በዘጠኝ ወር አለ። አንተ ኃጢአት የለብህም አለብኝ አለ። እኔስ ኃጢአት የለብኝም አለብሽ አለ። ታዲያ ፈጣሪ አንተ ሁለት ኃጢአት የራስህን ኃጢአት ተሸክመ የኔን ኃጢአት ተሸክመ
እንዴት ፈጣሪ ጋር ልታስታርቀኝ ትችላለህ አልኩት። ስለው ምን ነው ልጄ የሙስሊም ሰይጣን በልቶሻል ሰው? እሺ አልኩኝና ተነስቼ ቤተ ክርስቲያን ውስጥ ገብቼ መጽሐፍ ማንበብ ጀመርኩ። የቤተ ክርስቲያን አገልጋይ ስለሆንኩ ቤተ ክርስቲያን በሶስት ክፍል ትከፈላለች፣ ውስጡ ላይ ማለት ነው። አንደኛ ደብር ትባላለች፣ አንደኛው ቤተ መቅደስ ትባላለች፣ አንደኛው ምእምናን የሚቆሙባት ተብላ ትጠራለች። ቤተ መቅደስ ማለት መጽሐፍት ብቻ የሚቀመጡበት ነው። ደብር ማለት ደግሞ ሊቀ ጳጳሶች የሚቆሙበት ነው። ምእመናን መግቢያው የመጀመሪያ ህዝቦች የሚሰበሰቡባት ናት። እዛ ቤተ መቅደስ ውስጥ ብዙ መጽሐፍቶች አሉ። ያው ቤተ ክርስቲያን ስለማገለግል ዘማሪም የሰንበት ተማሪም ነበርኩኝ። በዛ የተነሳ ቤተ ክርስቲያኗት እኔ ነበርኩ የምጠርገው፣ እንደገና መጽሐፍቶችን ማስተካከላቸው እኔ ነበርኩኝ። አሁን መጽሐፍ እያነበብኩ እያለ አንድ መጽሐፍ አገኘሁ እና ያ መጽሐፍ ምን ይላል? ይሄም መጽሐፍ ከዚህ ቤተ ክርስቲያን ያወጣ በእግዚአብሔር ዘንድ የተቀጣ ነው ይላል። እንዲሁም ደግሞ መቅሰፍት ይወርድበታል ይላል። ከዛ ይሄ መጽሐፍ ቆይ እስኪ ምን ሚስጥር አለው ብዬ ከፍቼ ማንበብ ጀመርኩ። ሳነበው እግዚአብሔር የሚለው ቃል እግዚ ማለት በግዕዝኛ ገዢ ሲሆን ብሔር ደግሞ ብሔር ነው። ስለዚህ እግዚአብሔር የሚለው ቃል በአጠቃላይ የብሔሮች ገዢ መንግስቱ ኃይለማርያም መሆኑን ቁጭ አረኩት። ከዛ በኋላ እንደገና ምን ይላል ያ እንትን ይላል ነቢያላህ ኢሳ አለይ ሰላም ከኔ ኋላ የሚመጣ ነብይ አለ። ያ ነብይ እኔ የጫማውን ማሰሪያ ጉንብስ ብዬ ልፈታለት አልችልም። እሱ ነብይ ሙሐመድ ይባላል ይላል። መጽሐፍ ላይ ነው ሰለላሁ ዐለይሂ ወሰለም ይላል። ከዛ ይሄ መጽሐፍ ይሄ መጽሐፍ ብዙ ሚስጥር ስለሚኖረው አሁን ሁለት ፈጣሪዎችን ማወዳደር አለብኝ የሚል ውሳኔ ወሰንኩኝ። ማን አላህና እግዚአብሔር ላወዳደራቸው ማለት ነው። ከዛ ቤተ ክርስቲያን ውስጥ መጽሐፏን ይዤ ቆምኩና አንተ እግዚአብሔር አልኩት። ወይ እውነት እቺ ቤተ ክርስቲያን እቺ ክርስትና ቀጥ ያለች መንገድ ከሆነች እቺ የተስተካከለች መንገድ ከሆነች ማለት ነው እዚሁ ቤተ ክርስቲያን ውስጥ ይሄ መጽሐፍ እንዳያስኩኝ ታዋርደኝና መቅሰፍት ታወርድብኛለህ አልኩት። ከዛ አላህን ደግሞ አንተ አላህ አልኩት እውነት እቺ እስልምና ቀጥ ያለች መንገድ ከሆነች ያንተ አንድነት በአንድነት የሚመሰከር ከሆነ ትክክለኛ የማትወልድ የማትወለድ የማትሞት የማትሻር ጌታ ከሆንክ ይህን መጽሐፍ አውጥቼ ኮፒ አድርጌ ለቤተ ክርስቲያን ውስጥ ከመመልስ ድረስ ትጠብቀኛለህ ብዬ ውሳኔ ወሰንኩ፣ በሁለቱ ፈጣሪዎች ማለት። ከዛ በኋላ መጽሐፉን ይዤ ወዲህም ወዲህም በል ማንም የለ ይዤ ወጣሁ። ኮፒ አድርጌ ይዤም ስመጣ ማንም የለ። ወይ አንተ እግዚአብሔር ለቤተ ክርስቲያንም አልሆንክም ለራሱም ለመጻፍ ማለውን ግን እዚሁ ተቀመጣልኩና እሱን ቁጭ አድርጌ ወጣሁኝ። ከዛ በኋላ መስጊድ ሄድኩኝ። መስጊድ ሄድኩኝና ልክ አያስራ ዛን ብሎ ሊሰግዱ ነው። ያው አንዋር መስጊድ ነው ሄድኩኝ። ከዛ በኋላ እኔ ሱሪ ነው ምለብሰው ጸጉሬ ለቅቅ ያለው ቆጭ ገባ ወንዶች ውጭ ውጭ ስሉኝ እንዴ ሙስሊሞች ሰው አያመነጫጭቁም አልተባሉም እንዴ? እኔ እኮ የሆነ ነገር ልጠይቅ ነው የገባው ታውቃችሁ። በዛ ምንድን ነው መጠይቅ ያለ? በቃ መጠየቅ ስለፈለኩ ነው። እስኪ ተዋት አለ ሼጣ ማለት ነው። ገባውኝና አንተ ምንድን ነው ፊት የተቀመጥኩ አልኩት። እኔ ኢማም ነኝ አለ። ኢማም ማለት ምን ማለት ነው? አሰጋጅ ነኝ አለ። አሰጋጅ አንድ መንግስት በአንድ ህዝብ አንድ የአገሪቷ ህዝብ በመንግስት አይደለ እንደ የሚመራ አለኝ። አዎ አልኩ። እስልምና በአንድ ኢማም ነው የሚመራ አለኝ። ነው አዎ። እሺ እናንተ አሁን የምትሰግዱት ለመስጊዱ ነው ለምንጣፉ ነው ለማን ነው የምትሰግዱት? እኛ የምንሰግደው አለ አንድ አላህ ብቻ ነው አለ። ታዲያ መስጊዱ ማን ነው የሰራ አልኩት። እኛ ነና የሰራ ነው አለ። እሺ ምንጣፉንስ? በእኛ ምንጣፉ በእኛ እጅ የተሰራ ነው። እንዴት በእኛ እጅ ለተሰራ እንሰግዳለን አለ። ታዲያ እኛ ተሳስተናል ማለት ነው ወይ አሉ። እንዴ አዎ ተሳስታችኋል። ምንድን ነሽ አንቺ? አለ ክርስቲያን ነኝ አሉ። ታዲያ እናንተ እዚህ ቁማችሁ እዛ ጋር ለድንጋይ ተሰግዶ የለም እንዴ? ሰው ለሰራ ድንጋይ ትሰግዳላችሁ አለ። ነው አዎ አሉ። እሺ አሁን ምንድን ነው ያጥፎት ነገር አለ። አዎ በጣም አጥፍተሻለን። እስኪ ራስሽን ይና እኛን ይን አለ። እዛ ራሴን አይቼ እነሱን ሳያቸው አንድ አይነት ነን። ምን ነው አልኩት። ተመሳሰልኩባችሁ እንዴ አልኩት። አዎ ተመሳስለሽብናል። አሁን አንቺ ወንዶቹን እየጠራሽ ነው አለኝ። ምን አድርጉ ብዬ ነው የምጠራቸው? ኑ ኑ ኑ እያልሻቸው ነው። እስኪ አሁን ስትንቀሳቀሽ እንዴት እንደምትንቀሳቀሽ አይተሻል አለኝ። ግን ሙስሊሞቹ ሴቶቹ ቀሚስ የለበሱት ቀሚሳቸው እንጂ የሚርገበገበው ሰውነታቸው አይርገበገብም አለኝ። አሀ ይሄ ስህተት ነው እንዴ? በቃ እሺ ስህተት አልሰራም አልኩኝ። ከዛ አሁን መስጊድ የተሰበሰባችሁ የተሰራው መስጊዱ ለምንድን ነው?
ጥሩ ስራዎችን ልንሰራበት አላህ ልናመሰግንበት እንጂ ለሌላ ጉዳይ አይደለም። መስጊድ ይሰራ ለዚህ ነው አለኝ። እሺ አልኩና ተነስቼ ወጣሁኝ። በርቺ ግን አላህ ሊያግዝሽ ይችላል አለኝ። እሱ አይታወቅም አልኩና ተነስቼ ወጣሁኝ። ከዛ የንስሐ አባቴ ጋር ሄድኩኝና እስካሁን ድረስ ጽዋ የሚባሉ የሚጠጡትን ከፍቼ አይቼ አላቅም። ዝም ብለን እየይዘናት መሶቧን እየተሽከረከርን እያሸበሸብን እየወደቅን እልል እያልን እንዘምርላታለን። ምን ውስጥ እንዳለ ግን አላውቅም። ከዛ እንዴ አልኩኝና ታቦትም ያቃጥላል ተብሏል። አንድ ጊዜ እንደውም ትዝ ይላችሁ እንደሆነ ራጉኤልን ስናዞር ማለት ነው ቆመ ቀጥ ብሎ ቄሱ አቁሞት ምንድን ነው ሲባል አንዋር ካልተነሳ አልገባም ብሏል አለ። ከዛ አንዋር መስጊድ ካልተነሳ አልገባም ብሏል አለ። ከዛ ዝም ብለን ቆምን ብዙ ሰዓት ማለት ነው። ዳራ አባ ምናምን በገዘኛ የደገመበትን ነገር አስፈታውና ማንቀሳቀስ ጀመረ። አባ እንዴት እንደዚህ ሊሆን ቻለ ታዲያ ስንለው ራጉኤል ምሕረት አድራጊ አምላክ ስለሆነ መልአክ ስለሆነ ለአንዋር ይቅርታ አድርጎለት ነው አለን እና አስገባ። ከዛ በኋላ ይዘነው ገባና አስገብተን ወጣን ራጉኤልም ማለት ነው እና ከዛ ምንድን ነው እሱ አልኩኝና አሁን ሄድኩኝና አባቴ አልኩት፣ ወይ ይኸው መስቀልም መጀመሪያ ታቦቱን ከፍቼ አየሁ። ከፍቼ ሳየው ታቦቱ እንጨት ነው፣ ከላይ ከውስጥ ስታይ ወርቅ ነው፣ ሌላ ምንም ነገር የለው። ግን ያቃጥላል፣ ይፋጃል፣ እንዳትነኩት ይዞ የሆነ በቃ ብዙ ነገር ነው የሚያስተምሩሽ፣ እንዳትነኪ። ለካ እነሱ ወርቅ እንዳይሰረቅባቸው ነው። ከፍቼ አየሁና ወርቅ ነው ያለው እንዲ አልኩኝ። ለካ እኔ የምጠጣ ጽዋስ ምን ይሆን እያልኩኝ ሮጬ ወደ ቤት ሄድኩኝ። የአንዳንዳችን ቤት ነው የሚገባ፣ በወር በወር ነው ወደ ማህበር ወደ እያንዳንዱ ቤት የሚሄደው ደግሰን ማለት ነው። ከዛ ሮጬ ገብቼ መሶቧን ክፍት ሳረጋት ማርያም ስዕልና ቆሎ አገኘ። ለካችን ነው እንደ ተሸክሜ ስዞር ከዛ በኋላ ሮጬ ከበሮውንም መስቀሉንም የትምህርት የቤተ ክርስቲያን ልብስም ይዤ ሄድኩኝ። ከዛ በኋላ ይዤ ሄድኩና አንተ የንስሐ አባት ያልኩት ወይ እንዴ አልኩኝ። እስከ ዛሬ የምሰግደው እስከ ዛሬ ማሸበሽብላት ይቺ ነበረች እንዴ አልኩና አሳየሁት። ሳሳይ አንቺ ልጅ ምን ሆነሽ ነው አለ። የሙስሊም ሴት አንበልቶሻል እንዴ አለ። አልበላኝም ግን ገና ሊበላኝ ነው አልኩት። ሽሻል አረ ልጄ እንዳትበላሻል እና ተቆጣኝና በቃ እኔ አልፈልግም ብዬ ሰጥቻቸው መጣሁ። ገጠር ነው እንደዛ ያረግሽው? ለዚህ አዲስ አበባ ዩኒቨርሲቲ ነኝ እኮ አዲስ አበባ ዩኒቨርሲቲ ነኝ እኮ። ከዛ በኋላ አልፈልግም አልኩኝና ሰጠው። እንደውም የማርቆስ አገልጋይ ነበርኩኝ 6 ኪሎ ማለት ነው። ከዛ ሰጠውኝ ሰጥቼ መጣሁና በቃ ይሄ ነገር ታሪክ መደረግ ታሪክ መታየት አለበት፣ በቃ እኔ ወደ እስልምና መቀየር አለብኝ የሚል ውሳኔ ወሰንኩ። ግን ሳልሰልም ቁርአን እንድቀራ ፈለኩኝ፣ ቁርአን መቅረት ማለት ነው። ከዛ ቁርአን መቅረት ጀመርኩ። በቃ አንድ ሱራ አፍዤ እመጣለሁ ሲሆን ሁለት ሲሆን ሶስት አፍዤ እመጣለሁ። በሶስት ወር ከሀያ ቀን አከተምኩኝ 30 ጁዝ ማለት ነው። 30ውን ጁዝ አከተምኩኝ ሳልሰልም ነው ክርስትና መቅረት ያለብኝ በቃ አሁን አልኩኝና ጠዋት እየቀራው ማታ ቤተ ክርስቲያን ጉባኤ እየሄድኩኝ እየዘመርኩኝ እያሸበሸብኩኝ በሶስት ወር ከሀያ ቀን ቁርአን አከተምኩኝ። ከዛ ልክ ቁርአን እንዳከተምኩኝ በቃ አሁን ያለኝ አማራጭ መስለም ነው ያለብኝ የሚል ውሳኔ ራሴ ወሰንኩኝ፣ ሰለምኩኝ። ከዛ ከአባቴ ጋር አንድ ግቢ ነበር የምንማረው ዩኒቨርሲቲ ማለት ነው። ወላጅ አባቶች? አዎ። ከዛ እንትን በል እኔ በቃ ሙስሊም መሆን ስለፈለግኩኝ ለሙስሊም ዳረኝ አልኩት። ልጄ ማተቤን በጥሳለሁ እንጂ ለሙስሊም አልደረሽም አለ። አይ እኔም የፈለግከውን ታደርጋለህ እንጂ ለክርስቲያን አልዳርም አልኩት። ልጄ ለልጄ ብዬ ያስቀመጥኩት ሰው ስላለ ለእሱ ነው ምድርሽ አለኝ። በፍጹም አለ አልዳርም፣ ቆሸሸሽ አንቺን ማየት አልፈልግም አለ። ኧረ እኔ አልቆሸሽኩም፣ አንተ ያልተስተካከለ ህይወት ውስጥ ያለኩ አንተ ስለሆንክ እንደዚህ እንዳትልኝ ለፈኛ አልኩ። ከዛ አባቴ አልፈልግም አለ። እኔ ደግሞ እሱ ካልፈለገ አልኩና በሸሪያ ፍርድ ቤት ይኸው ያስቀራኝ አህመድ ማለት ባለቤቴ ማለት ነው፣ እሱ አገባኝ በሸሪያ ፍርድ ቤት። ከዛ ልክ አግብቼ በስድስት ወሬ ፔፐር ልሰራ ወደ ባህር ዳር ፕራክቲስ ወጣሁኝ።
ከዛ ፕራክቲስ ወጥቼ ኮሽነር ለመሰብሰብ ነው የወጣሁት። ኮሽነሪን ሰብስቤ ቤተሰቦቼንም በዛው ሰላም ብዬ ስመጣ አላህ ሰበብ ያለውና ልክ 7 ሰዓት አካባቢ ነው በመኪና መስታወት ውስጥ ጓዝ ላይ ለካ ውሃው ላይ ፀሐይ አርፎበታል። ያ የፀሐይ ሪፍሌክሽን ወይም ንጽብራቁ ከአይኔ ጋር በመኪና መስታወት ውስጥ ይገናኛል። ከዛ ራሴን እንደመሳቶኝ ወርቃለሁ። ሲወርቅ አውርዶ ውሃ ጨማምሮብኝ ኖርማል ሆንኩኝ መጣሁኝ። ከዛ በኋላ ፔፐሬን ሰርቼ አስገባሁኝ። ልመረቅ ሳምንት ሲቀረኝ ለሁለተኛ ዓመት ተማሪዎች ፕሮፖዛል ለመስራት ላይብራሪ ገባሁ። ኮሜርስ ገብቼ ከኮሜርስ ፕሮፖዛሉን ሰርቼላቸው ይዤ መጣሁ። በቃ ካፌ እንዳያመልጠኝ እያልኩኝ 6 ተኩል ሆኗል ወጥቼ እየመጣሁ እያለ ሸራተን አዲስ አካባቢ ናይት ክለብ አብረን የምናመሽ ልጆች ነበሩ። እነሱ ሰላም ብያቸው ወደ ላይ ሳልፍ ግቢ ገብርኤል እንደዚህ ፊት ለፊት እያየሁ ቀይና ነጭ መኪና ተከታትሎ ይመጣሉ። ቀይ መኪና እኔ ጋር እየተቃረበ ሲመጣ ጥቁር ከለር ሆነብኝ። ነጭ መኪና ደግሞ አመድ ከለር ለብሶ መጣብኝ። ልክ መኪናው እኔ ጋር ሲደርስ አይኔ ጠፋ። በቃ ሰበቦቹ ናት። ከዛ በኋላ ቆሜ ያለቀስኩ ምን እንደሆንኩ አላወቅኩም አልኩ። ቪዥታ ትንሽ ነገር ይታየኛል። ምንድን ነው ሲሉኝ እኔ ምን እንደተፈጠረብኝ አላውቅም፣ ግን አዲስ አበባ ዩኒቨርሲቲ ነው የመጣሁት። እስኪ ወደ አዲስ አበባ ዩኒቨርሲቲ ወሰዱኝ። ያ ነጭ መኪና ከኋላ የነበረው እሱ አዙሮ ወደ አዲስ አበባ ዩኒቨርሲቲ ወሰድኝ። ከዛ ይሄ ስንት ነው ሲሉ እኔ የሚታየኝ ነገር የለም፣ ባካችሁና እንትን ከወሰዳችሁ ሐኪም ቤት ከወሰዳችሁ ውሰዱኝ አልኳቸው። ሐኪም ቤት ወሰዱኝ። ከዛ የግል እንትን ምልሊክ ወሰዱኝ። አንችልም አሉ፣ የግል ወሰዱኝ። የውጭ ዜጎች ናቸው የሚሰሩበት ኮሪያ ሆስፒታል ማለት ነው። 950,000 ብር ይከፈልና እንሰራላታለን ወዲያው ተባለ። ከዛን ፕሮፌሰር እንድሪያስ እሸቴ ነበሩ በዛ ሰዓት። በቃ ከምርቃት በኋላ እናደርግላታለን ተባለ። እሺ ተብሎ ተወሰነ። በቃ የምርቃቱ ቀን ከምርቃት በኋላ ይደረግላታል ተባለ። የምርቃቱ ቀን ትናንት የነበሩ ጓደኞች ትናንት የነበሩ ናይት ክለብ አብረን የምናመሽ እንዳልነበረ አብረን እንደፈለግን ስንሆን ያልነበረ ጓደኞቼ በሙሉ ጥሎኝ ወጡ፣ ዶርም ውስጥ ማለት ነው። ከዛ በኋላ እኔ ውስጤ በቃ በጣም ተሰማኝ፣ ከፋኝ። ምንድን ነው እሱ አላህ በቃ ስላልፈለገኝ ይሆናል እንደዚህ ያረገኝ፣ ቢፈልገኝ ኖሮ እንደዚህ ባላረገኝ ነበር የሚል በውስጤ መጣ። ከዛ ቤተሰቤ ደግሞ አይኔ መጥፋቱን አልሰሙም፣ በስልክ ጭንቅንቅ ያደረጉኛል። ከዛ ሲያጨናንቁኝ እናቴም አባቴም በር ላይ ቆሞ ነው የሚያጨናንቁኝ። ይሄ ክስተት ተፈጥሮብኛ እንዳላቸው ይሞቱብኛል የሚል በውስጥ የመጣብኝ እንዴት ብዬ ልንገራቸው። ከዛ በኋላ ምን ብዬ በቃ ጨነቀኝ፣ እንዴት እንደምነግራቸው ማለት ያለኝ አማራጭ ራሴን የማጥፋት ነው የሚል ውሳኔ በራሴ ለወሰው። ከዛ በኋላ አላህ ምክንያት አለው እንግዲህ ራሴን ለማጥፋት ስወስን፣ ደግሞ ያው ቀላል ነው ራስ ማጥፋት። ቀስ ብዬ አልጋችን ተደራራቢ ነው የካምፓስ አልጋ ላይ ወጣሁኝ። ከዛ አልጋ ላይ ወጥቼ ትንሽ እጄን ከፍ ሳረግ ትንሽ የኤሌክትሪክ አገኘው ኮርኒስ ውስጥ ማለት ዶርም ውስጥ እኮ ራሴን ላጠፋ። ከዛ ያቺውን ኤሌክትሪክ ሳብ ባረጋት ትመጣልኛለች። ሳብ ባረጋት መጨረሻ ላይ ተበጠሰ። ሲበጠስ እሳቱ እጄ ላይ አረፈ፣ ወስዶ ከአልጋ ላይ መሬት ላይ አፈረጠኝ። ከዛ እኔ ራሴ አንድ የመጮ ወይም ብቻ ነው ባስታውሰው፣ ምን እንደሆን ኳ አላስታውስም። ፕሮክተሯ ስትመጣ ለካ ደሜንትን ብሎ ወስዶ ተፍቶኛል ኤሌክትሪኩ ማለት ነው። ከዛ ወዲያው አምቡላንስ ተጠርቶ በአምቡላንስ ወደ ሐኪም ቤት ይዞኝ ወጡ። ምንድን ነው ሲባል በር ላይ ሌሎቹ ተማሪዎቹ ድህረ ምረቃው ሙቀዋል። ምንድን ነው ሲባል አንድ ስምረት ፈጠነ የምትባል ልጅ ከሳምንት በፊት አይኗ አይጠፋ፣ አሁን ደግሞ ራሷን ለማጥፋት ሞክራ እንደዚህ ሆናለች አሉ። የእኔ ልጅ የባርዳ ናት አለ አባቴ። አዎ የባርዳ ልጅ ናት አሉ። ከዛ በኋላ እንዴት እንዲሆን አለ አባቴም እናቴም እዘወዳደቁ። ይዟቸው ወደ ሆስፒታል፣ እነሱንም ይዟቸው ሄዱ። ከዛ ሆስፒታል ገቡ። ሆስፒታል እንደገቡ እናቴ በዛው አረፈች፣ በዛው ድንጋጤ ሞተች። ከዛ አባቴ ሲነቃ ባለቤት አርፋለች እና የልጅህ ውጤት አልታወቀም፣ ውሰድና እሷን ቀብረን ተባለ። እሱ ሄዶ እሷን ቀብሮ በሶስተኛ ቀን መጣ ወደ አዲስ አበባ ማለት ነው። ያው እኔ ሆስፒታል ነኝ ያለሁት፣ የኔ ውጤት አልታወቀም። ከዛ ለስድስት ወር ግሉኮስ ብቻ፣ ከሰው ጋር ማውራት የለም ምን ነገር የለም። ሰውነቴ ዝም ብሎ ግሉኮስ ብቻ ይቀበላል። ሽንትም የሚያወጡ ዶክተሮች ነበሩ፣ ሁሉም ነገር የሚያወጡት ዶክተሮች ነበሩ፣ ለስድስት ወር ማለት ነው። ከዛ ልክ ስድስት ወር እንደሆነ በቃ ይቺ ልጅ ወደ ባህር ዳር ይጻፍላት እና ሪፈር፣ አንተም እዚህ ልጆችህን ጥለ ከምትሰቃይ እዛው ይዛሀት ሄደ እዛ ብታሳክማት ወይ ከዳነች ዳነች፣ ከሞተች ብትሞትም ያው በሀገር ይሻላል ተብሎ ሪፈር ይጻፍለታል።
እዛ አላህ ሱብሃነ ወተዓላ ግዴታ የለውምና አላህ ሁሉንም የሚችል ጌታ ስለሆነ በዛው እነሱ ሊያወጡኝ ባሰቡት ጧት ስፔሻሊስት ዶክተሮች ከውጪ ይገባሉ እዛው ሆስፒታል ላይ ማለት ነው። ከዛ ስፔሻሊስት ዶክተሮች ይገቡና እኔን 8 ሰዓት ከሌሊቱ 8 ሰዓት ያያሉ። ሲያዩ እሺ ልጅ ስንት ቀኗ ነው ስለዋቸው 6 ወሯ ነው። ቀን አይደለም በቀናት የሚታሰብ አይደለም 6 ወሯ ነው አታለ። ታዲያ ሙሉ ኤክስሪ አላስነሳችሁትም የምትፈልገውን ነገር ክትትል አላደረጋችሁም ወይ ብሎ ዶክተሩ ከዶክተሮቹ ላይ ጮኸ። እዛ ሲጠይቁ ሁሉ መሳሪያ የተሟላ አይደለም ለካ ሆስፒታሉ ማለት ነው። መሳሪያ የተሟላበት ሆስፒታሉ ዘዱልኝና ምርመራ አደርግላታለሁ አለ። ከዛ ምርመራ ሊደረግልኝ መሳሪያ ሙሉ ያለበት ጥበበ ሆስፒታል ወሰዱኝ። ከዛ ጥበበ ሆስፒታል ሙሉ ሜዲካል አስነሱኝ። ከዛ በኋላ ችግሬ ሁለት አይነት ሆኖ ታየ። ሀቢቤ ሀቢብ ውጡ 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 ውጪ ውጪ ተጫወቱ ታየ። ሀቢቢ ወደ ውጪ ተጫወቱ። ሪዮ ሙራድ ወደ ውጪ ተጫወቱ። እሺ ወጣ ዘጋር ኪወር አይ ስለሚሰማው ምን ይሰማችኋል? ከዛ በኋላ ሁለት አይነት ችግር ታየ። አንደኛ ሀቢቤን እርጉዝ ነበርኩኝ። ይሄ መጀመሪያ ልጅ አሁን ወጣ ያልኩት ማለት ነው። ሁለተኛ ደግሞ ደማን ነበረኝ። ልጅቷ አንደኛ እርግዝ ናት፣ ሁለተኛ ደግሞ ደም የላትም። ስለዚህ ይቺ ልጅ ይሄ እርግዝና ከፍ እንዳይል ያደረገ ደም ነው፣ ደም የላትም። ልጁ ሞቶ ጀርባ ላይ ስለተጣበቀ በቃ በዚህ ምክንያት ልጅ ሊሆን አይችልም። ኦፕራሲዮን አድርገን ደግሞ እንዳናወጣ እንትን ደም የላትም። ስለዚህ ይቺ ልጅ ደም ይሰጣት ተባለ። ደም መጣልኝ። ደም እስኪዋህድ 3 ወር ፈጀ። ከዛ ስንት ይሆናል? 9 ወር አይደለ? ልጁ አንድ ቀን ተንቀሳቅሶ አያውቅም። አንድ ቀን የሆዴ ከፍታ አልጨመረም። እርጉዝ አልመስልም። በቃ ምንም ነገር የለም። እርጉዝ ነው የሚያስብል ነገር የለም። እዛ ልክ በ9 ወር መጣና ዶክተሩ ሙሉ ኤክስሪ አሁንም ሜዲካል አስነስቶኝ አይቶ ቤተሰብ ጋር ሄዶ ቤተሰቦቼን አናገራቸው። ሲያናገር በቃ እንፈርማለን ኦፕራሲዮን ተደርጎ ይውጣላት ተባለ። አሁን መጣና ራህማ ልጅ ወይ አንቺ ልጅ ነሽ፣ ልጅም ትወልጃለሽ። ስለዚህ አሁን ይሄ ልጅ ሞቶ ጀርባሽ ላይ የተጣበቀ ነገር ስለሆነ ሲታይ አጥንት ብቻ ነው፣ አይጥ ነገር ይሄ ነገር ነው የሚመስለው። ይሄ ልጅ እንደዚህ ስለሆነ ምንም ማደርግልሽ፣ አንቺ ልጅ ነሽ ትወልጃለሽ፣ ይሄ ነገር ይውጣልሽ አለ ዶክተር አልኩት። ከእናንተ ዘንድ ተቆርጧል፣ ከአላህ ዘንድ ግን አልተቆረጠም። ቤተሰቦች የፈረሙ እንዴ ስለ አዎ ፈርሟል፣ ባለቤትሽ ብቻ ነው እምቢ ያለው አለ። ባለቤቴ ነው እምቢ ያለው? አዎ በቃ አላህ ካለየን በስተቀር የሰው ልጅ ሊለየን ስለማይችል ባለቤቴን ጥራልኝና አንተ ውጣልኝ። ከእናንተ ዘንድ እንደተቆረጠ አላህ ከቆረጠው ማታ ኦፕራሲዮን ታረጉኛለች አልኩት። እሺ አለኝና ወጣ። እዛ ባለቤቴን ጠራ። አህመድ አልኩት። ወይ ላይ ራህማ ላይ ጀነት ያዘንለት ላይ ዘንለት አህመድ አልኩት። ወይ እንግዲህ ዶክተሮች እንደዚህ ብለዋል፣ ከአላህ ዘንድ አልተቆረጠም፣ ከሰው ዘንድ ተቆርጧል። እውነት ከአላህ የሆነ ሂሳብ ያለን እንደሆነ እውነት የአላህ ባህሪዎች ከሆነን አላህ በእኛ የመጨከን ባህሪ ስለማይኖረው እስኪ አንተም ሂድና መስጊድ ላልቅስ፣ እኔም እዚሁ ባለሁበት ረካተኝ ሰግጄ አለቅሳለሁ። አላህ ይሄን ታሪክ የማይሰራልን ከሆነ እውነትም አላህ የለም ማለት ነው። ስለዚህ አላህ ይሄን ታሪክ መስራት አለበት ብዬ እሱንም ላኩት። እኔም ሁለት ረካ ሰገርኩኝና አላህዬ እውነት ያንተ ባሪያ ከሆንኩ አንድ ቀን ስጁድ ለአንተ ብዬ ወርጄ ከሆነ ያን ሁሉ ታቦታትን ጥዬ ወደ አንተ መጥቼ ከሆነ እስልምና ቀጥ ያለች መንገድ ከሆነች አላህዬ ያንተ አንድነት በአንድነት የሚመሰከር ከሆነ ያ ረቢ እነሱ እንዳሉት በድን ከሆዴ ውስጥ እንዳታወጣ ልጅ አድርገ ከሆዴ ውስጥ አወጣ ብዬ አልቅሼ ዱአ አድርጌ ሰግጄ ሁለት ረካ ተመልሼ አልጋዬ ላይ ተኛሁ። ከዛ በኋላ ወዲያው ምጥ ያዘኝ። ያ ረቢ አላህ እንደተባለው በድን ከሆዴ ውስጥ ሊወጣ ነው። እኔ ለአንተ ብቻ እንጂ ለማንም ችግሬን አልነግርም። ምን ነው ምን ሆነሻል ስሉኝ ታማሚዎቹ አይ ትንሽ አማማ አድርጎኝ ነው እላቸዋለሁ። ሲበስብኝ አልጋዬ ያዝኩኝ፣ ሲቀለኝ ዝም እያልኩኝ መጨረሻ ላይ ማንም ዶክተር ሳይጠራ አላህ ታሪክ ሰሪ፣ አላህ ሁሉንም አሸናፊ ሀቢቤ ተወለደ። ልዩ አለቀስ ዶክተር ሞቷል ብሎሻል? ሞቷል በቃ የተረጋገጠ እኮ ነው። ወላሂ አንድ ቀን ሆዴ ውስጥ አልተንቀሳቀሰም። አሁን እንደውም ዛሬ ቦርጫም ነኝ። ሆዴ አንድ ቀን እርጉዝ አልመሰለም። በልቼ የጠገብኩ እንኳን አልመስልም፣ እንኳን እርጉዝ ልሆን ማለት ነው። አላህ ታሪክን ሰራልኝ። ሀቢቤ ተወለደ። ልክ እንደተወለደ
አለቀሰ። ሲያለቅስ ልጅ እኮ ተወለደ ዶክተር ብሎ ሲጠሩት እንዴ ሬሳ ይወለዳል እንዴ አለ። አይ ዶክተር ሬሳ አንተ ነህ፣ ከአንተ ዘንድ ከእናንተ ዘንድ ተቆረጠ እንጂ ካላ አልተቆረጠም አላልኩም ወይ ናና የሚደረገውን አድርግ አልኩ። መጥቶ አየው፣ ሙቀት ክፍል ለሶስት ወር ገባ። ከዛ በአመት ከሁለት ወር የእናቴ ሞት ሰማሁ። ሞቷን አላቅም ነበር። ከዛ ወጣሁኝ ከሆስፒታል። በአመት ከሁለት ወር ነው ከሆስፒታል የወጣሁኝ። ወጣሁኝ ልክ እንደወጣሁኝ አህመድን ባለቤት የንጠራውና አህመድ አልኩት፣ ወይ ና አልኩት። እሺ መጣና አህመድ አልኩት፣ ስትጠራ የፈለክበት ቦታ የምትመጣልህን ሚስት እንደገና ደግሞ ስታዛት የምትፈልገውን ነገር የምታረግልህን ሚስት አግባ። እኔ አላህ ይሄን ልጅ ሰጥቶኛል፣ ይሄንኑ አሳድጋለሁ። በቃ እንደፈለክ የምታዛትን አግባ። ከዚህ በኋላ እኔ ለአንተ ልታዘዝ አልችልም፣ አንተ ካልታዘዝክልኝ በስተቀር። ራህማ አለኝ። አንድ ነገር ልንገር ይሻል፣ ቀድሞ የሚሞተውን አላህ ነው የሚያውቀው። አንቺ አላህ አይንሽን ነው ያጠፋ፣ እኔ ደግሞ አካሌን ሊያፈርስ ይችላል፣ አላህ አይታወቅም አለኝ። ስለዚህ እኔ የፈለግኩሽ ለዛሬ ሰውን ለነገ ድረስ ስለሆነ እስከ አኪራ ድረስ ስለሆነ በአላህ በዚህ አጠርጥሪኝ። እኔ በህይወት እስካለሁ ድረስ ከአንቺ የምንለይበት ምክንያት የለም ነው። አዎሽ ከሱ ከሆነማ እንኖራለን አልኩ። ከቤተሰብም ተለየው። ከዛ በኋላ አብረን መኖር ጀመርን። ሪያድ ተወለደ። ሪያድ በተወለደ በሰባት ወር ሙራዴን አረገዝኩ። ሪያድ ተወልዶ የሰባት ወር ልጅ እያለ ማለት ነው። ከዛ እኔም ደብረ ዘይት ኩሪፍቱ ማናጀር ሆኜ ተቀጠርኩኝ። እሱም ስራ አግኝቶ ወደ ስራ ወደ ደብረ ጉራቻ ሄደ። ከዛ ሙራዴን የአራት ወር እርጉዝ ሆኜ ሶስተኛ ልጅ ነው ሙራዴ። አዎ ሙራዴን የአራተኛ ወር እርጉዝ ሆኜ ሀቢቤ ይታመምብኛል። ሀቢቤ በጣም ይታመምና ከደብረ ዘይት ሆስፒታል ጥቁር አንበሳ ሆስፒታል ይጻፍለታል። ከዛ በኋላ ጥቁር አንበሳ ሆስፒታል ተጻፈለት። ደወልኩለትና አህመድ አልኩት፣ ወይ ሀቢቤ በጣም ታሟል። አምቡላንስ እና ዶክተር ታዞለት ኦክሲጅን ተገጥሞለት ነው ወደ ጥቁር አንበሳ የሚመጣ ልጁ ማለት ነው። ምንም ራሱን አይችልም። እዛ እንደዚህ ስለሆነ ትመጣለህ ወይ ስለው፣ እሺ ራህማ እመጣለሁ፣ በቃ የሚደረገው ነገር አድርገሽ ይዝሽ ነይ፣ እኔ እመጣለሁ አለኝ። እሺ ተባባልና አሁን ልጁን ገብቼ ቢሮን ፈርሜ ልጄን ይዤ አምቡላንስ እየመጣው እያለ ደወለልኝ። ወይ ራህማ እኔ ዛሬ ጭንቅ ጭንቅ ብሎኛል፣ ቀርቼ ነገ ልምጣው ያለ። አዎ በቃ ችግር የለውም እኔ አስገብቼ እጠብቃለሁ፣ አንተ ቅርና ነገ ነው አልኩት። እሺ አለኝና አሁንም ትንሽ ከቆየ በኋላ ደወለ። ምን ነው ስለው እየመጣው ነው አለኝ። ምን ነው ቅድም ጭንቅ ጭንቅ አለኝ አላልከኝም ወይ ስል፣ ቀደር አላህ፣ አላህ የቀደረው ነገር እኮ ራህመያ አይቀርም ማለት ነው። አዎ እሺ አላህ በሰላም ያምጣ አልኩና መጣ። አሁን እየመጣ ልክ ኢሚግሬሽን አካባቢ ስንደርስ ልጁ እንግዲህ በዶክተር እየታገዘ ነው የሚሄደው፣ እየሻለ ኦክሲጅን ተደርጎለታል። መንቀሳቀስ አይችልም፣ መተንፈስ አይችልም። ልክ ኢሚግሬሽን አካባቢ ስንደርስ እማ አለኝ። ደንግጦ ተነሳ፣ ከእንቅልፍ የተነሳ ልጅ መሰለ። እማ አለኝ። ወይ ወላሂ ወላሂ እማ እኔ አልሞትም፣ አባቴ አህመድ ግን ይሞታል። የአራት ዓመት ነው አቢቤ በዛ ሰዓት። እንዛ ሲለኝ ዲያቢቤ ምን ታይቶ ነው አልኩኝ። ደነገጡ፣ ዶክተሮች ሁሉ ደነገጡ። ሞቷል ብሎ የሚጠብቁት ልጅ ነው። ሆስፒታል ውስጥ እንዳለ ነው እንደዛ የሚሆነው። ማን በአምቡላንስ ይዘን እየመጣን ከቤት አካ ከንትን ከደብረ ዘይት እኮ ነው የምመጣው። ልክ ኢሚግሬሽን አካባቢ ስንደርስ ነው እንደዚህ የሚለው ድንግጥ ብሎ ማለት ነው። ለካ ይሄ አላህ ሲያሳየው የእነሱ ሬሳ ቀድሞ ገብተዋል። እንትን 14 ሰው በአንድ ጊዜ የተጨፈጨፈ ጊዜ እኮ ነው። እንትን ኤፌሰር ፍሬም በጥሶ በዱላ ላይ ወጣ። ከዛ በኋላ 14 ሰው 12ቱ ሬሳ ነው የገባው። ሁለት ሰው በህይወት ነበረ ሲገቡ ማለት ነው። ከዛ ከሱሉልታ ላይ ነው የጨፈጨፋቸው። ከዛ በኋላ እንዲህ አለ ይሄ ልጅ ማለት ያ ረቢ አላህ አላህ ምንድን ነው ያሳየ ካልኩና ዝም ብለን ገባ። ስንገባ ፎቶቸው ተለጣጥፎ ምናምን እንትናቸው በቃ እንደዚህ ፊታቸው ማይታዩ ደግሞ በደም የተጨማለቁትም ማለት ነው። መታወቂያቸውን እየፈላለጉ እንትን ብለዋል፣ ተጣጥፏል መታወቂያ ያላቸው ማለት ነው። ያላልኩሽም ይኸው አባቴ ይሞታል አላልኩሽም እንዴ ይላልክ። ግቢ ስንገባ ደግሞ ልጁ ህመም የሚባል ነገር የለውም፣ ጠፍቷል በቃ ህመሙ። ከዛ በኋላ ገባ ስንገባ 12 ሬሳ አለ። 13ኛ ላይ ያለው ባለቤቴ ነው። በደም ጭምልቅ ብሏል እሱ ራሱ ማለት ነው። ከዛ ትንሽ ያወራል።
አህመድ ምንድነው ቀደራላ አላህ ይቀደረው ነገር አይቀርም ብዬሽ የለም እንዴ አለኝ ነው እሺ አሁን ምን ተብለሃል ታዲያ ኦፕራሲዮን ትደረግና ይወጣል አጥንት ተሰብሮ ገብቶ ነው ተብያለሁ አለኝ እሺ አለና የልጁ ህመም ቀርቷል የመጡትም ዶክተር ወደሱ ነው በቃ ልጁ ምንም የሚያመው ነገር የለም አዶን ማለት ነው ከዛ በኋላ ወደ ኦፕራሲዮን ክፍል ወሰዱት ወደ ኦፕራሲዮን ክፍል ሲወስዱት ኦፕራሲዮን ሳታደርጉኝ እስኪ ሚስቴ ጥሯት አላችሁ ተጠራውኝ እና ሄድኩኝ ራህማ አለኝ ለሁለት ነገር አልহামዱሊላህ በስኪ አለኝ ለምን አልኩት ሙስሊም ስጠይ እንዳልነበረ ሙስሊም ላረከሻላ አለኝ አልহামዱሊላህ እኛ በስንት አመት ነው ቁርአን ምናከትመው በሶስት ወር ካያቀን እንድታከትሚ ደሞ ያደረገሻላ ነው አልহামዱሊላህ በይ አለኝ እሺ አልኩት ከዛ በኋላ ደሞ ሌላ ደሞ ምክንያቶቹ ልንገርሻለኝ አላ አንቺን አስልሞ በስድስት ወር አይንሽን ያጠፋበት አላህ ምክንያት አለው ስለወደደሽ እንጂ ስለጠላሽ አይደለም ይሄን ደሞ ወቂ ያለኝ ሌላው ደሞ ልንገርሽ ያለኝ በድን ሬሳ ነው የተባለው ልጅሽን አስነስቶ ቆማ የምትሄደው እናትሽን በሞት ይወሰደበት አላህ ምክንያት አለው ይሄን ወቂ ያለኝ ሌላ ደሞ ልንገርሽ ያለኝ እኔ እናቴ እኔ እንደወለደችኝ በሶስተኛ ቀን ባለቤቷ ሞተባት አባቴ ሞተ አለ እኔ በየቲምነት ነው ያደኩት አንቺም ልጆቹን በትምነት ልታሳድጊ ነው አለ ይሄም ምክንያት አለው ደሞ ባለፈው ነግሬሽ ነበር አለ ቀድሞ የሚሞተውን አላህ ነው የሚያቆብየሽ ነበር እኔ የማየውን አንስቶ አንቺ የማታየውን አላህ ያስተረፈበት ምክንያት አለው ለልጆቹ አንቺ ልትሆኚ ብሎ ነው አላህ ያስተረፈሽ ስለዚህ ይሄም ምክንያት አለው ካላህ ምክንያት ጠብቂ ያንቺ አይነ ደሞ በቁርአን ታሪኩን ታያለሽ ይሄንንም ጠብቂ አለኝ ነው አው ሌላ ነገር ደሞ አማናምልሽ ነገር አለ አለኝ ምን አልኩት በህይወትሽ እስካለሽ ድረስ ልጆቼ ለማንም ድርጅት እንዳሰጪብኝ አማና ይሁንብሽ አለኝ ሌላው ማናምልሽ ደሞ አለ ብትራቢ ብትቸገሪ ብትጠሚ ቤተሰቦችሽ ጋር ሄደሽ አክፍረሽ ልጆቼንም እንዳታከፍሪብኝ ኢማና አማና ይሁንብሽ አለ ሌላ አማና ምንሽ ደሞ እኔ እህትም ወንድምም የለኝም አለ እህትም ወንድሜም ሙስሊም እህትና ሙስሊም ወንድሞቼ ናቸው አለ ስለዚህ አለ የሚመጡትን ሴቶች እህቶችሽን አክስት ብለሽ አስተዋውቂልኝ አለ የሚመጡትን ወንዶች ደሞ አጎት ብለሽ አስተዋውቂልኝ ልጆቼ ባለ ብዙ አክስትና ባለ ብዙ አጎት መሆን አለባቸው እኔ ደሞ ለካማና እንደሰጠውሽ አለ ለምትነግሪ የህይወት ታሪክሽ ለምትነግሪያቸው ሰዎች ያማና ልጆች ናቸውና አማና ይሁኑባቸው ብለሽ ንገሪልኝ አለ ስለዚህ አላህ እኔና አንቺን የዱንያ ያህል ይሄን ያህል እንድንወልድ አድርጓል እምትወልጂው ሶስተኛ ወንድ ልጅ ነው አላህ ሳብሩን ይስጥሽና ነገ በጀነት አላህ ያገናኘን እኔ ኦፕራሲዮን ብታደር ባታደርጉኝ መሞቴ ላይ ቀርበ ህይወቴ አይጫውቱብኝ አታስደርግኝ ኦፕራሲዮን አለ ይሄን ዛዜውን ከተናዘዘ በኋላ እሱ ወደ አላህ ፊት ሄደ ከዛ በኋላ እኔ እናቱ ጋር ወስጄ እንዲቀበር አስደረኩት ተቀበረ እናቱም እሱ በሞተ በ15 ቀኑ ሞቱ ደጋው ተቀበሩ ከዛ በኋላ ልጆችን ይዤ ወደ ደብረ ዘይት ሄድኩኝ ደብረ ዘይት ሄጄ ስራ መስራት እንደጀመርኩ አባቴ ይመጣና ልጄ እዛ መኖሬን ያወቁት በዛ ምክንያት ነው በንዛዜው ምክንያት ነው ከደብረ ዘይት እንደመጣ የታወቀ ማለት ነው ልጄ እኔ ሚስቴን አጥቼ አንቺን ማጣት የለብኝምና ለምንድነው ልጅነትን የነፈክሽኝ ስል አይ አባዬ እኔ በዲን ምክንያት እንጂ በምንም የነፈኩ ነገር የለም ዲኔን አትንካብኝ እንጂ ልጅህ ነኝ አልኩት ስለው በቃ አለቃሽን ስላስፈቀርኩኝ አንዴ ውጪ ምግብ በልተን እንምጣል እንሻልኩኝ ወጣን በመኪና ምግብ በልተን ለምሳሌበት ከሪዞርት ውስጥ አዎ ከሪዞርት ውስጥ ማለት ነው ወጣው ከዛ ይዞኝ ወደ ባህር ዳር ከልጆቹ ለይቶኝ ማለት ባህር ዳር ይዞኝ ገባው የራሳቸው መኪና ስላላቸው ከዛ ገባ ምን ታመጫለሽ አሁን አለኝ ምንም አላመጣም አልኩት ከልጆቼ ባለቤቴን ይወሰደው አላህ እኔን ደሞ በህይወት እንዳለ ያለው እንዲወስደኝ ያደረገው አላህ ለነሱም ምክንያቱን የሚፈጥርላቸው አላህ እንደፈለክ አርገኝ ባንተ ጅም ሞት ከሆነ እንደፈለክ አርገኝ አለ እኔማ እንደፈለኩሽ ለምን አረግሻለሁ ወስጄ ለቤተክርስቲያን ሰጥሻለሁ አለኝ ከዛ ጧት ወስዶ ለክርስቶስ አምራ ጸበል ሰጠኝ
እቺ ልጅ የሙስሊም ሰይጣን ነው ይበላት፣ የሙስሊም ሰይጣን እስከሚለቃት ተብሎ መገረፍ ጀመርኩ። የአምስት ወር እርጉዝ ነኝ እኮ። ከዛ እስከ ሰባት ወር ድረስ ቆሎ ብቻ እያበሉኝ ማለት ለሁለት ወር ቆሎ ብቻ እየበላሁ፣ ጠዋቱ ቄሱ ሲገርፈኝ፣ ማታ ሲገርፈኝ፣ ምን ሲለኝ፣ መጨረሻ ላይ ምርራ ላይ ሰውነቴ ደም በደም እየሆነ የሚገርፉብሽ ምክንያት ሴጣን እንዲለቃት ነው። አይ ሙስሊም ሴጣን እንዲለቃት ነው አስተሳሰባቸው። ያ ነው እንዴት የቄስ ልጅ እንዴት የታዋቂ ሰው እንትን ትላለች ሙስሊም ትሆናለች የሚለው በውስጣቸው ስለነበረ እነሱ አጠቃላይ አይኔ የጠፋ ሙስሊም ስለሆንኩ ነው የእነሱ አስተሳሰባቸው ማለት ነው። ከዛ ሰባት ወር ሆነኝ ራበኝ በጣም ሲርበኝ አባቴ ያልኩት ጠርቼ ዋይ እኔ ባላሳዝን ወዴ ውስጥ ያለው ልጅ ያሳዝን እሺ ራበኝ የሚበላ እንኳን አምጣልኝ አልኩት። ስምረትዬ እኔ እኮ ከአንቺ ስንት ነገር አጥቻለሁ። ምን አጣ? አንደኛ በአንቺ ምክንያት ሚስቴን አጣሁ። ሁለተኛ ደግሞ የፈጠነ ልጅ ቤተ ክርስቲያን የረገማት ወይም ያወገዛት እያሉ ክብሬን አዋረዱኝ፣ ክብሬን አጣሁኝ። ስለዚህ እንደዚህ ቆሸሸሽ አህዛብ ሆነሽ ከማይሽ ሞተሽ ከእናትሽ ጋር አፈር ውስጥ ብትደባለቂ ነው ይሻለኛል። እንግዲህ አባቴ አላህ በአንተ እጅ ትሞታለህ ካለኝ መሞቴ አይቀርም። ስለዚህ ችግር የለውም እንግዲህ ምንም ማድረግ አልችልም፣ ግን ዛሬ ምግብ ቢያንስ ምግብ ግዛልኝ አልኩኝ። ከዛ እስኪ ገዝቼልሽ እመጣለሁ ብሎ ወጣ። ሲወጣ አንድ ሙስሊም ጸበል ሊጠቀም መጥቶ ሳለቅስ፣ በዚሁ መሀል ልጅቷ እህቴ ትደውልልኝ እና ማለት ነው ራህማት ነኝ ወይ ልጆቹን የማበላቸውን አጥቻለሁ፣ እንደገና ደግሞ የቤት ኪራይ ምከፍል አጥቻለሁ እና በቃ ሜዳ ላይ መውደቄ ነው ስትለኝ፣ ሮዛ የአማና ልጆች ናቸው ለመስጊዱ ሰጅና የአማና ልጆች ናቸው ብለሽ ስጪ። እኔ ለራሴም ያለሁበት መከራ ውስጥ ነው፣ አላህ ከዚህ መከራ ያወጣኝ ቀን እመጣ ይሆናል አልኩና እያለቀስኩ እያለ አንድ ሙስሊም እህቴ ምን ሆነሽ ነው የምታለቅሽ ያለ፣ አንተ ምንድነ ስለ ሙስሊም ነኝ አለ። እሺ አንድ ጥያቄ ጠይቀው፣ ሙስሊም መሆን ግን ኃጢአት ነው ወይ አልኩት። ኧረ አይደለም አለ። ታዲያ ቤተሰቦች እኮ ሙስሊም ስለሆንኩ እንጂ ምንም የበደልኳቸው ነገር የለም፣ በዚህ ምክንያት ነው እንዲህ የሚያሰቃዩኝ ስል፣ ኧረ በኋላ እኔ ፖሊስ ይዤልሽ ልምጣ፣ ይዘህልኝ ብትመጣማ እንዴት የተመረክ ነበር አልኩት። ተነስተው ሄዶ ለሙስሊሞቹ ፖሊሶች ይነግርና ይዟቸው ይመጣል። ከዛ ሲመጣ አባቴም ምግብ ገዝቶ ሲመጣ ሁሉም እኩል ተገናኙ። አባቴም በካቴና እኔ ምን ሆነሽ ነው ሲሉኝ፣ ይኸው እንደዚህ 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 ነው አልኳቸው። እስኪ ነይ ወደዚህ ውጭ ወደዚህ ሲያወጡ እጃ አንደኛ አታይም አይደለም፣ ሁለተኛ እርጉዝ ናት አጭን እጃል አሁናት። እሺ ታዲያ ሶስተኛ ደግሞ ሰውነቴ ተበጣጥሶ ማለት ነው ልብሴ እንደዚህ ተጣብቆብኝ ከላይ ላይ በቃ እንዲህ የሚደማው በልብሴ ውስጥ ያስታውቃል። ከዛ በኋላ ምን ይደረግ ተባለ። አባቴን ወደ እስር ቤት እኔን ወደ ሆስፒታል አስገብቶኝ ሰራተኛ ገና እንትን ተብሎልኝ ሻወር አስገብቶኝ ከላይ ውሃ እያፈሰሱብኝ ልብሴን እንደዚህ እያደረጉ በውሃ እያስነኩ የደረቀብኝን ልብስ ማለት ነው በውሃ እያስነኩ አስለቅቆኝ ሆስፒታል ምን አንሶላ እንደዚህ ሳይደርስብኝ በአልጋ እንደዚህ እየተሸጎጠ ሳይደርስብኝ ለ15 ቀን ተኛሁኝ። ለምን ከደረሰብኝ ይጣበቅብኝ አለ። ከዛ እንደዛ ሆኜ 15 ቀን ተኝቼ መድኃኒቱን በየአይነት ሲቀቡኝ ለሙስሊሞች እዛ ባህር ዳር ሆስፒታል ላሉ ተነገራቸው። እንደዚህ ሲያረጉልኝ ምስሉ ደህና ሆንኩኝ። ከዛ ልጆቼ ጋር ደብረ ዘይት ይዞኝ ሄዱ። አጅቦኝ የቤት ኪራያቸውንም የአስቤዛቸውን ሸፍነው አስገቧቸው ልጆቹንም። እኔ ልክ እንደመጣው ሙራዴን ወለድኩኝ። ከዛ ሙራዴን ወልጄ ስራም እዛ ጀመርኩኝ። ለእነ ታዲዮስ ይነግራችኋል፣ አባቴ እኛ ምንም ሳይቸግረን ሙስሊሞችን ተለማምጣ ነው የምትኖረው። እኛ ፌ ሰራለን፣ ሆቴል አለን፣ የቤት መኪና ራሳችን የቻለ ሁሉም ነገር አለን። እኛ ሳይቸግረን ነው ሙስሊሞች የምትለማመጠው ብሎ ይነግራቸዋል። ኩሪፍቱ ባለቤቶች ማለት ማኑ ድባው አባትሽ አባት ያው ታዋቂ ናቸው ቤተሰቦች በባህር ዳላል ከዛ ብሎች ይነግሯቸው። እነዛ ደግሞ ምን ያደርጋሉ? ሱሪና ኮት ዩኒፎርም ተሰፋልኝ። እንደውም እዚህ ያለ ምጥቻለሁ። ኩርድና ኮት ነበረ እሱ አይሆንም ብሎ ሱሪና ኮት ተሰፋልኝ ለአንቺ ብቻ በቃ ተነገራቸው ሚስጥሩ ማለት ነው። ሲጀምር ደግሞ ሙስሊም እዛ ግቢ ውስጥ የለም። ኩሪፍቱ ላይ ካፊር ብቻ ነው እንዳለ ያለው ክርስቲያን ብቻ ነው። ከዛ ተሰፋልኝ። ሂጃብ የሚባል ነገር አይቻልም ተባለ። ሂጃቤንም ሊያስጥሉኝ በቃ ስገባ ሂጃቤን ይወስዱብኛል። መስገድም አይቻልም ተባለ። ተከለከልኩኝ። እንዳልሰግድም ተደረግኩኝ። ከስተመር እያለ አንቺ ትሰግጃለሽ እንዴ ማለት ትጀመር። አንድ ቀን ከቀረው 300 ብር፣ አንድ ቀን ከቀረው አራት እንደዛ ሲቆርጡ በወር 4500 ብር የቀጠሩኝ ማለት ነው። በወር 2000 ብር 1000 ብር የማገኝበት ሰዓት አለ። ዘንብሩን
ይማርኝ ሲመርኝ ያ ረቢ አላ እንዶ ያንተ ባሪያ ከሆን ከአንድ መላ ፍጠርልኝ ብዬ በቃ አለቀስኩኝ። ባለቀስኩት ልጄ ታመመብኝ፣ ሀቢቤ ማለት ነው። ሲታመመብኝ የማደርጉ አማራጭ አጣው። ልክ እንደ ባለፈው ታመመብኝ፣ እሱ ሲሞት እንደታመመ ያ ረቢ አላ እሱንም ወስደህ በቃ እንትን ልትለኝ ነው ወይ እኔ በሱ ቦታ ልሞት ነው እንዴት ነው የምታረገኝ ብዬ እያለቀስኩ እያለ አንድ ማሚ የምትባል ቦሌ ላይ የምንታወቃለኝ ውጭ ነው የምትኖረው እሷ ለእሷ ሚስ ኮል አድርጌ ማሚ እኮ ልጄ ሀቢቤ እንዲህ ታመመብኝ እንዲህ እንዲህ ስላት እኔ ብር በሰው በኩል ሀዋላ አረግልሻለሁ ልጁም ሙሉ እንትን ሜዲካል አስነስተሽ አሳኪሚ ብላ ብር 5000 ብር ትልክልኛለች። ከዛ 5000 ብሩም በሰው ሀዋላ ታረግልኛለች። ጨው በረንዳ አካባቢ ማለት ነው። እስማኤል ይባላል። ሄጄ እንዲህ ያለውን ታሪክ ነገርኩት። ስነግረው ቀብሩንም ተቀብዬ ልጁን ባሳከምኩ ልጁም ደህና ሆነልኝ። ታሪኬን በሙሉ ነገርኩ። ከዛ ያዲኑ ነው ለነዳሩ ላልቃመም አየር ጤና አካባቢ ላለች አንድ ከልጃ የምትባል ማለች ለእነሱ ነገራቸው። ከዛ ለእነሱ ነገራቸው። እነሱም በቃ ልጆቹን እናስተምርልሻለን ተብለው ልጆቼን ለማስተማር ዳሩ ቃል ገባልኝ። ከዛ ሶስቱንም ሊያስተምራቸው ማለት ነው እንሶ ቃል ገባልኝ። ከዛ በኋላ የቤት ኪራይ የሶስት ወር ተከፈለልኝ። መጣሁኝ እዚህ መጥቼ ቢስሚላህ ያየሁት ችግር ከዛ ይባ ወደ አለም ገና መጣሽ? አዎ እዚሁ አቶ መጣሁ። ቤቱ ማብራት አልነበረውም፣ ውሃም አልነበረውም። ብቻ እንዲህ ያልተባለ ስቃይ ያየው መጨረሻ ላይ ወር ከ15 ቀን እሳት የሚነድበት በቃ የምናነድበት ነገር አጣ። በጣም ተጨጋገም ከሚገባ በላይ ማለት። ከዛ ልጆቹ ሶስቱም ታመሙ። ሶስቱም ሲታመሙ እነዚህ ልጆች እንግዲህ ልሞቱ ነው። እኔ ችግር የለም አልንገር፣ አንዱ የቤት ኪራይ ሲከፍል ሌላውን ደግሞ እንዲህ አድርጉ ማለት ከባድ ነው። ወደ ቤተሰቦችም እንዳልሄድ ደግሞ ያለብኝ አማና አለ። ያ ረቢ አላህ እነዚህ ልጆች ምን ታረቃቸው አልኩና በቃ ውስጤ በጣም ተጨነቀ። ከዛ እዚህ መስጊድ ሄድኩና እንድሪስ ማለት ነው አንተ አልኩት፣ የሆነ ሸሪፍ የሚባል የሚጠብቃል ሸሪፍ አልኩት። ወይ እዚህ ሀገር ሙስሊም የለም እንዲ አልኩ አለ አለ። ታዲያ ልጆቼ ሲሞቱ እኔ ማልቀሴ አይቀርም? ያኔ መጥቶ መቅበራቸው አይቀሩም? እሺ ለልጆች የሆነ ነገር ለምን አይደረግላቸውም? ሊሞቱብኝ እኮ ነው። እስኪ ቆይ አብዱራህማን የሚባል አለ፣ ለአብዱራህማን ነግርልሻለሁ አለ። አብዱራህማን ማለት እዚህ ጋር ዳቦ ቤት የለም ባጃጅ ተራው ጋር እሱ ነው፣ እሱ ባለቤት ነው። ከዛ ሄዶ ለሱ ሲነግረው 150 ብር ይሰጥና አላህ ፊ ያርግልሽ ባላት ይለዋል። አረ አብዱራህማን እኔ ይህችን ብር ከምሰጥ አንተ ራሴ ሄደ ልጆቿንም አይተ እሷንም ብታየት የተሻለ ነው ይለዋል። ከዛ ሲመጣ ልጆቹ ሙራዴ 6 ወር ነው ይዤ የመጣሁት በዛ ሰዓት ሙራዴን አቅፌ ሁለቱን ከጎን ያስተኝቼ ቁጭ እያለቀስኩኝ ነው እኔ ማላቸው ማለት ከዛ ሲያያቸው ለካ ልጆቹ አይናቸው ፍጥጥ ብሎ ተገለባብጠዋል። ምክንያቱም ከረሃብ የተነሳ ማለት ነው። ከዛ ጤና ጣቢያ ባጃጅ አምጡልኝ ብሎ ባጃጅ ይዞ ጤና ጣቢያ ሄድን። ጤና ጣቢያ ስንሄድ ኧረ እኛ የሞተ ነገር እንዴት ነው የምናክመው? ወደ ጥቁር አንበሳ ተብሎ ሪፈር ወደ ጥቁር አንበሳ ተጻፈላቸው። ሶስቱም ገቡ። ሶስቱም የአንጀት መታጠፍ ነው የያዛቸው ልጆቹ ማለት ነው። 15 ቀን የራብ ችግር ማለት ነው። ከዛ አብዱራህማን ጀዛ ከይሩን አላህ ይክፈለው፣ ካሰበበት አላህ ያድርሰው፣ ልጆቹን አላህ ለትልቅ ደረጃ ለዲን አላህ ያድርሳቸው፣ እሱንም አላህ ጀዛውን ይክፈለው፣ ጀነት አላህ ያድርገው። ለሰው ጥሩ ይሰራ አላህ ጥሩ ይሰራለታል። ወላሂ ልጆቼን 15 ቀን ሙሉ ወጫቸውን ሸፍነው አሳክሟቸው። ከዛ ልክ እንደወጣን ረመዳን ገባ። መስጊድ ላይ ተነስቶ አልቅሶ ባካችሁ ችግሩ ለአላህ ብቻ የሚናገር ለሰው የማይናገር እንደዚህ አይነት ሴት አለች። 3 ልጆች ያዘች፣ የተማረችም ናት። በትምህርት በኩልም አላህ ላለላትም እንጂ ባካችሁ እየሄዳችሁ ሴቶች አክስት ነኝ እየተዋወቃችሁ ወንዶች አጎት ብላችሁ እየተዋወቃችሁ እነዚህ ልጆች ማብሰር አለባችሁ። አብሽሩ በሏችሁ ሂዱና አለ። ዛ አልሐምዱሊላ አላህ ታሪክ ቀያሪ ነው። ሴቶቹም ፍራሹንም ልብሱንም ምኑንም ለልጆቹ ይዞ ሲመጡ ወንዶቹም እንደዛው ከጤፉም ከምኑም ሲያመጡላቸው አልሐምዱሊላህ ዛሬ የምታዩትን ቤት በሙስሊሞች ታሪክ ተቀይሮ ማለት ነው አላህ ለዚህ ያደረሰው። ከዛ እንደዛ እየተባለ ቁርአን ይቀራልሽ ተብሎ ፎዚያ የምትባል አዲስ ሰፈር ነች፣ አሁን ወደ ማማ ገብታለች።
ፎዚዬ ቁርአን እንድታስቀራልኝ ወስና ሚካኤል ቁርአን ይቀራልኝ ጀመረ ቀሪያ ማለት ነው። ለአይንሽ ለአይኔ ማለት ነው። ከዛ አይኔ ለመጀመሪያ ቀን ለ30 ደቂቃ ተከፈተ፣ ለሁለተኛ ቀን ለ40 ደቂቃ ተከፈተ። 2 ወር ከተቀራልኝ በኋላ ማለት ነው። ከዛ ጥፍት አለ፣ ተከፍቶ ይጠፋል። ከዛ ደቂቃ ብቻ ማለት ነው። ከዛ ያርብ ያለ አንተ ምን ታመጣ ይሁን እስኪ ከሰብር ይሁን እንዴ እያልኩኝ ሰብርም እያረኩኝ እዚህም ቤት ቁርአን እየቀራው ሌሊቱን ሙሉ ቲቪ እንደከፈትኩ እያደርኩኝ መጨረሻ ላይ ከስንት ከ5 ሰዓት ለ6:10 ጉዳይ ሲባል አይኔን ቅጥል ያረገኝና ይበላኝና ወላሂ አላህ ውስጤን የሚያቀላ ሻሂዴ ነው። ከውስጤ ትል ይወጣል ከአይኔ ውስጥ ማለት ነው። ከዛ በኋላ ያ ትል ደግሞ ምን ይሆናል? ልክ እዚህ ከወረደ በኋላ ፍርፍር ይልና ይሞታል። ከዛ ቀይ ነገር ለኡስታዞች ማሳየት አለብን ብለን በባዝሊን ቃ አድርገን ይዘን ጧት ስንወስድ የተፈጨጨው ነው የሚሆነው። ያላ ታሪክ ማለት ነው። ከዛ ከስድስት ሰዓት ጀምሮ እስከ 11:30 ይከፈትልኝ ጀመረ ሌሊቱም ማለት ነው። ከስድስት ሰዓት ጀምሮ እስከ 11:30 ይከፈትልኝ ነበር። ልክ 11:30 ሲሆን ደግሞ መልሶ ይጠፋል። አንድ ቀን እንደ መንድሪ ሰጄ መስጊድ ሰግጄ ስመጣ መንገድ ላይ ጠፋብኝ። የት ብዬ ልሄድ? ቁጭ ብዬ እስከሚነጋ አለቀስኩ። ያን ቀን ማለት ነው ልሰግድ ሄጄ ሱቢ ልሰግድ ሄጄ ሰግጄ ስመጣ ጠፋ። የት ብዬ ሊዳ መፊ መጀመሪያ እያየሁ ስለወጣሁኝ አሁን የት ብዬ ሊድ ቁጭ ብዬ አለቀስኩኝ። ከዛ ሲነጋ ሰው ምን ሆነሽ ነው ሲሉኝ፣ አይ በቃ ወደ ቤት አድርሱኝ፣ ወደ ቤት እንድታደርሱኝ ነው አልኩ። ሚስጥር የላላ ብቻ እንጂ ለሰው አላወራም አልኩና ዝም ብዬ ገባሁኝ። ከዛ ረመዳን ውስጥ ደግሞ ከ4 ሰዓት እስከ 11:30 ሆነ። ለይለተጁ ደጄ ሰግጄ እመጣለሁ። ደግሞ አላህ ደግሞ ሰበብ አለው ሲል ደግሞ በቃ እንደዛ እያለ ቁርአን ወደ ዋስ ተቀየረልኝ። ዋስ ዋግምትም ተደረግኩኝ። ዋግምት ከተደረግኩ በኋላ ቀንም በፈለገበት ሰዓት መጥቶ ይከፈትና ጥፍት ይላል ደግሞ መልሶ ማለት ነው። ከዛ በኋላ በቃ ኡስታዞቹን በጣም አስቸግራቸዋለሁ መሰለኝ ሲቀራልኝ ማለት ነው። ለጀማአ ነው እንጂ 1-2 ኡስታዝ አይቀራልኝም ነበር። በጀማአ 7-8-9-10 ሆኖ በዛ ላይ ደግሞ ሴቶቹ እግሬ ላይ ተቀምጠው ይዞኛሉ የሚቀራልኝ ማለት ነው። አንድ ቀን ፉሪ ያዙኛሉ አምልጫቸው፣ አንድ ቀን ማማ ያዙኛሉ። ከዛ ኡስታዞቹ እኔ አልቀራም እኔም አልቀራም ማለት ተጀመረ። ይህም ውስጤን ከፋኝ እንደዛ ሲሉ ማለት ነው። ብዙ ኡስታዞች ተደርድሮ ይቀራሉ፣ ለሰዎቹ ግን እኔ ሴት እኔ አልቀራላትም፣ ያም እኔ አልቀራላትም ሲል እኔም ውስጤን ሲከፋኝ በቃ ይሄ ነገር አላህ ስላልፈቀደ ነው ወይ ከኔ የቂን ወይ ከነሱ የቂን ሊሆን ይችላል። የአላህ ነገር አይታወቅም። አላህ ራሱ መክፈት ይችላል። በቃ እኔ ሰው ፊት ሄጄ ለምን እንደዚህ ይሆናሉ? ለምን ውስጤ እስኪከፋኝ ድረስ እሆናለሁ አልኩኝ። እና በቃ ቁርአኑን አቆምኩኝ። ቁርአኑን ካቆምኩ ጀምሮ ልክ 8 ሰዓት ይከፈታል፣ ለይል ሰግዳለሁ፣ 9 ሰዓት ተመልሶ ይዘጋል። አሁንም ማለት ነው የለም። በቃ 8 ሰዓት ይከፈታል፣ እሱም ያው ቁርአን ስለምቀራ ለሊቱ ልጆቼም የቤት ስራ ምሰራላቸው ከዛ በኋላ ነው፣ ከ8 ሰዓት በኋላ ነው። 8 ሰዓት ይከፈታል፣ 9 ሰዓት ሲሆን ደግሞ ተመልሶ ይዘጋል። አላህ ብቻ ምክንያት አለው። እሱ ያለውን በሙሉ አይቼዋለሁ። በቃ ረሃቡንም አይቻለሁ። እሱ እንዳለው ቤተሰብ ይፈትንሻል ያለኝን ተፈትኜ አይቻለሁ። ልጆቹም ይታመውብሻል፣ ትቸገሪያለሽ አለም ተቸግሬ አይቻለሁ። አይንሽም በቁርአን ታሪክ ይገለጻል ብሎኛበት ቁርአን ታሪኩን አይቼበታለሁ። በቃ ሁሉም ነገር አይቻለሁ። እኔም ለልጆቼ መቆየት አይቼበታለሁ ሁሉንም ነገር ማለት ነው። ግን አላህ ከተፈተኑ ተፈትኖ ከሚያወጡት አላህ ያድርገን እና ሰብሩን አላህ እንዲወፍቀኝ። ዛሬ እናንተን ሳላያችሁ ነው አብሬያችሁ የተቀመጥኩት። ነገ በአላህ ቃል ታሪክ ተሰርቶ እያየኋችሁ የአላህን ቃል የምንመሰክርበት ቀን ስለሚናፍቀኝ ይቺን ብቻ ዱዓ አድርጉልኝ፣ እኔም ዱዓ አድርግላችኋለሁ። ባጭሩ የኔ ታሪክ ይሄን ይመስላል። ስለዚህ አላህ ለሁላችንም ሰብር እንዲሰጠን ከፈተና ደግሞ የማንችለው ፈተና አላህ እንዳያመጣብን ልጆቻችን አላህ እንዳይፈትነን። እዚህ ይሄን እንትን በሉ ብቻ ይሄን ይመስላል የሰው ህይወት ታሪክ እና እንድንማማር ነው አላህ የወፈቀን። ይሄን አይዟችሁ ዱዓ አድርጉ፣ ይሄን ታሪክ ብቻ እንድናይ ማለት ነው። እኔ የሚናፍቀኝ ይሄ ብቻ ነው፣ ሌላ ምንም አይነፍቅ። ወላሂ ለአንድ ቀን የአላህን ቃል መስክሬ ለአንድ ቀን ቁርአን ይሄን ታሪክ ሰርቶልኛል ብዬ
ትናንት ቤተሰቦቼ ያንቺ አላህ ምን ያደርጋል ያሉትን ቤተሰቦቼ በአይን ቆሜ አይቻቸው፣ በአይን አንድ ቀን ጀማዎች ፊት ቆሜ አላህ እኮ ይህን ታሪክ የሰራልኝ ጌታ ነው ብዬ ከዛን ቀን በኋላ ብሞትም የሚቆጨኝ ነገር አይደለም። የአላህ ታሪክ ብቻ ለመግለጽ ነው እንጂ አላህ ሁለት የሚወዱትን የወሰድኩበትን ጀነት ወፍቀዋለሁ እሱ ሰብር ካደረገ ብሎታል። እኔ ዱንያ ላይ ብዙ አይቼ ኃጢአትን ልሰራበት ሳይሆን የምፈልገው የአላህ ቃል ብቻ ታሪክ ተሰርቶበት ለአንድ ቀን ምስክር እንድቆም ነው የምፈልገው። እና እናንተም ዱዓ አድርጉልኝ ኢንሻላህ፣ እኔም ዱዓ አድርግላችኋለሁ። አጭሩ የህይወት ታሪክ ይህን ይመስላል።